ህይወታችን በሙሉ መገኛላችሁ ከፍላጎቶቻችን ጋር ያልተገናኘነው የመፈለጊያ ቦታቸውን ስለሳትን ከመፈለግ በፊት ብትፈልገው ነገር የት እንደሚገኝ ማወቅ መስጥ ነው ምግብ ፈልገ ጋራጅ ብትሄድ አታገኝ አትክልት ፈልገ ስጋ ቤት ብትሄድ አታገኝ በምድር ላይ ላይገኝ ፈልጉት የተባለ ነገር የለም እያንዳንዱ ስቴሽን አለ አውቶቡስ ፈልገ ባቡር ታቢያ ስቴሽን ላይ ብትቆም ባቡር እንጂ አውቶቡስ የለም ሕያውን ከሙታን መካከል ስለምን ትፈልጉት አላችሁ አለ የሚፈልጉት ሕያው ነው የሚፈልጉበት ቦታ ግን የሙት ሰፈር ነው ዛሬ የምትፈልገው ነገር በመገኛ ስፍራው ታጥቶ ሳይሆን አንተ መፈልጋ ተሳስተ ነው ዛሬ ከመፈልጋ ጋር ትገናኛለህ ከሌሎች የምትፈልገውን እንድታገኝ ሌሎች የሚፈልጉብህ ነገር ይገኛል አንድ ነገርን ፈልገው አንድ ነገርን አምሮ አንድ ነገር ፈልገ የመገኛው ትክክለኛ የሚጠበቅበትና የሚፈልግበት ቦታ ላይ ሄደ ማጣት ከዳቦ ቤት ዳቦ ከመዳኒት ቤት መዳኒት ከአስተማሪ ትምህርት ከጠቢብ ሰው ምክር ከሽማግሌ ምርቃት ከዳኛ ፍትህ ከጠፋ ጉድ ነው ዛሬ ልባርክ ነው አይታጣብህ የተፈለገብ ነገር ይገኝብሃል